አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። አድስ ወደ ቻናሌ ተቀላቀላችሁ እህቶች አህለ ወሰህለም ፊኩም፣ እንኳን ሰላም መጣችሁ። ነባሮች እንኳን ሰላም ቆያችሁኝ። የዛሬ ቪዲዮ የሚሆነው የተለያዩ ብትን ጨርቆችን ወይንም ጣቃ ጨርቆችን እንዲሁም የህፃን ልጅ ጫማ፣ ሸርሸፍ፣ ሰላ፣ መስገጃ እንዲሁም የወንድ ሽርጦችን እናያለን። እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። ማሻላ በተለያየ ከለር በተለያየ ዲዛይን ሜትር 15 ሪያል ማሻላ የህፃናት ጫማም አለ፣ የትልቅም ጫማ አለ። ማሻላ የህፃን ልጅ በጣም ያምራል። ይሄ የምታዩት 50 ሪያል ምሳሪያል ምሳሪያል 40 ሪያል ጠጉም ይሄ የምታዩት ጠጉም ነው። 200 ሪያል ማሻላ በጣም ያማምራሉ። ሄዳችሁ መግዛት ለምትፈልጉ እህቶች አይታችሁ የምትፈልጉትን አይነት ዲዛይን መጠየቅ ትችላላችሁ። በዚህ አይነትም ደግሞ ጠጉም ከፈለጋችሁ
የባለፈው ቪዲዮ ላይም አስተላልፊያለሁ የዚህ አይነት የተለያየ ካለር የተለያየ በተለያየ ዲዛይኖች አስተላልፊያለሁ ገብታችሁ ማየት ትችላላችሁ። ሸርሸፍ ሰላ የሸርሸፍ ሰላ 25 20 ሪያል 20 ሪያል ኢንሻአላህ መጠረዙን ሸርሸፍ ሰላ ቪዲዮ ቀርጽላችኋለሁ። ይሄ የምታው ስጃዳ 15 ሪያል የ10 ሪያልም አለ ግን ስስ ነው ይሄንኛው ወፈር ይላል የ10 ሪያልም አለ ስስ ነው የሚሆነው። በፈለጋችሁት አይነት ካለር የወንዶች ሽርጥ 100 ሪያል 100 ሪያል ይሄ ለስላሳው ነው ቆርፍድ ያለው አለ ያንኛው አስሊያ ይሆንም ከ100 በላይም አለ 150 አለ ማሻአላ የህፃን ልጅ ጫማዎች ማሻአላ በጣም ያማምራሉ። ውድ እህቶች ቪዲዮውን ከወደዳችሁ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። የምትፈልጉት እቃ ካለ ኮሜንት አስቀምጡልኝ ዋጋውን አቀርብላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።